ሰኔ 3 ሰኞ ኃጢያተኛ ናት። ፈሪሳውያንም አንድ ከርሱ ጋር ይበላ ዘንድ ለመነው። በፈሪሳዊው ቤትም ገብቶ በመሄድ ተቀመጠ። እነሆም በዚያች ከተማ ኃጢአተኛ የነበረች አንዲት ሴት በፈሪሳዊው ቤት በማዕድ እንደ ተቀመጠ ባወቀች ጊዜ ሽቱ የሞላበት የአልባጥሮስ ብልቃጥ አመጣች። በስተኋላውም በእግሯ አጠገብ ቆማ እያለቀሰች በእንባዋ እግሩን ታርስ ጀመረች። በራስ ጸጉሯም ታብሰው እግሩንም ትስመው ሽቶውንም ትቀባው ጀመረች። የጠራው ፈሪሳዊም አይቶ ይህስ ነብይ ቢሆን ይህች የምትዳስሰው ሴት ማን እንደሆነች እንዴትስ እንደነበረች ባወቀ ነበር፣ ኃጢአተኛ ናትና ብሎ በልቡ አሰበ። ኢየሱስ በሕግ መምህሩ ፈሪሳዊ ቤት ማዕድ ተቀመጠ። ይህ እንደ ወጉ ከሆነ የጻድቅ ቤት ነው ማለት ነው። ኃጢአተኛ ሴት አለች። ሰው ሁሉ የማዕረጓ ያህል ኃጢአተኛነቷን ያውቃል። በተለምዶ የሃይማኖት መምህር መሆን መጽደቅ ይመስላል። ሌላው ሰው ጻድቅ ናቸው ብሎ የሚያስባቸው ያህል ራሳቸውንም ያጸድቃሉ። ነቢይ ጻድቅን ከኃጢአን፣ እውነትን ከውሸት፣ አምላክን ከዲያብሎስ ይለያል። መጽደቅ ክፉን ከደግ ማወቅ መለየት ማለት ነው። ኃጢአተኛ ተብሎ የተፈረጀ ሰው ምንም ቢያደርግ ኃጢአተኛ ነው። ኃጢአት ማለት ሰው ተደብቆ የሚያደርገው በሰውም በፈጣሪም ፊት አሳፋሪ የሆነ ተግባር ነው። ኃጢአተኛ የተባለችዋ በጋድ ከመምህሯ እግር ያደረገችው በጎ ያልተቆጠረላት ናት። በሰዎች ፊት ያለኝን ስም ሳይሆን የውስጤንና የመውደዴን ልክ የሚያውቅ ኢየሱስ እሱ ያጸድቀኛል። በእርሱ የሚታወቅ ተግባሬ በጎ እንዲሆንልኝ ይፈልጋለሁ። በተግባሬ በዕለት ተዕለት ምግባሬ ሁሉ ለኢየሱስ ሽቱ የሚሆን ባለመዓዛ አቀራረቤም በጸጉሬ እግሩን የማበስ ያህል ትሁት እንዲሆንልኝ ይፈልጋለሁ። ኃጢአተኛ ናት በሚሉ ድካሜን በሚያውቁ ሰዎች ፊት አንተ ፊትህን የምትሰጠኝ ወዳጄ ለዘላለሙ ልውደድህ። ከልጆቼ ጋር የመዋልን ያህል ምን ንጽህና አለ? እነሱ ተዋደውም ተጋጭተውም ተምረውም ተጫውተውም ሁሉ ንጹሐን ናቸው። ነገራቸው ሁሉ በኢየሱስ ፊት የሽቶ ያህል ባለመዓዛ ነው። ጌታዬ፣ ሽቶዬ በሕፃናት ልጆች ወደ አንተ አቀርባለሁ። ይህች አገልግሎቴ ትሁንልህ። እነዚህን በእውነት በጉብዝና በመዋደድ እንዲያድጉ አግዛለሁ። የዛሬዎቹ ልጆች አስተዋዮች ናቸው። በእነሱ ማስተዋል ውስጥ ያንተን መንፈስ አያለሁ። ወደ ልጅነቴ ትመልሰኛለህ ታድሰኛለህና አመሰግንሃለሁ። ጸሎት። እግዚአብሔር አባቴ ሆይ፣ ምሕረትህ በስቶልኛልና አመሰግንሃለሁ። ለጽድቅ የሚሆን ፍሬ እንዳፈራ ተግባርና አገልግሎቴ ሁሉ እንደ ሽቶ በፊትህ የተወደደ እንዲሆንልኝ በልጅህ በጌታ በኢየሱስ ክርስቶስ ስም እለምንሃለሁ። አሜን።